እና ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት ዋናውና ዓላማው ስለሆነ የሞተበት ዓላማ ስለሆነ የተናገረው ቃል አለ። አንድ ቃል ምን የሚል ነው? ተፈጸመ የሚል ቃል በመስቀል ላይ መጨረሻ ያወጣው ቃል ምንድነው? እሱን ነው ተፈጸመ የሚባል እና ይሄ ተፈጸመ የሚለው ቃል የግሪኩ ቃል ማለት ነው ቴቴሌስታይ ይለዋል። ቴቴሌስታይ የሚለው የግሪኩ ቃል ብዙ ትርጉሞች ያሉት ነው። ኢየሱስ ክርስቶስ በመስቀል ላይ ተፈጸመ ወይም ቴቴሌስታይ ብሎ ሲናገር በዛ ውስጥ ብዙ ያ ቃል በጣም ብዙ ትርጉሞችን ይዞ የተቀመጠ ቃል ስለሆነ ማለት ነው። በክርስቶስ ውስጥ የመጨረሻ ቃል ላይ ብዙ ትርጉሞችን ይዞ እንዲቀመጥ ያንን ቃል በግሪኩ አስቀድሞ ያስቀመጠው ራሱ መንፈስ ቅዱስ ነው ያንን ቃል ማለት ነው። ስለዚህ ቴቴሌስታይ ብሎ ሲናገር ማአት ነገሮችን ነው የተናገረው በግሪኩ። እኛ አሁን በአማርኛው ተፈጸመ ነው አይደል? ስለዚህ ይሄ የመጨረሻው ቃል ነው የመስቀሉ ቃል የጌታችን ኢየሱስ ክርስቶስ የተናገረው የዘላለም ትርጉምና ክብር የተላበሰ በጣም አስደናቂ ቃል ነው የቃል። ስለዚህ ይሄ ቴቴሌስታይ የሚለው የግሪኩ ቃል የመጀመሪያው ነገር ምንድነው? አንድ ወንጀለኛ ተፈርዶበት ቅጣቱን ጨርሶ ከእስር ቤት ሲፈታ በዚህ በደረቱ ላይ ይሄ ቃል ይለጠፍበትና ነው የሚለቀቀው እና ቴቴሌስታይ ተብሎ እዚህ ላይ ተፈጸመ፣ ቅጣቱ ተፈጸመ፣ አከተመ፣ የእስር ቤቱ ኑሮ አከተመ ተብሎ የመጨረሻው ማተም ይመታበትና እዚህ ደረቱ ላይ ተለጥፎለት ይወጣል ማለት ነው። በቃ ያ ሰው ከዛ በኋላ ምንድነው ማለት ነው? ነፃ ነው። ታስረን የነበረው መዝሙር 102 ላይ በተለይ የእስረኞቹን ጩኸት ይሰማ ዘንድ ሊገደሉ የተፈረደባቸውን ያድን ዘንድ ብሎ የተናገረው እኛ በጨለማ በቃ ታስረን ነበር። እስረኞች ነን፣ የኃጢአት እስረኞች፣ የሞት እስረኞች ነበርን፣ የተፈረደብን ነበርን። ኢየሱስ ክርስቶስ በመስቀል ላይ ሲሞት ይሄንን ቃል ተፈጸመ የሚለውን ቃል ሲያወጣ በደረታችን ላይ ይሄ ቃል ይጻፍበታል። ተፈጸመ አንደኛው ይሄንን ነው የሚያሳየው ጌታ ኢየሱስ ክርስቶስ ተፈጸመ ብሎ ያለው ቃል ማለት ነው። ሁለተኛው ለህንጻን የተሰጠ ቃል ነው ማለት ህንጻ ስንል አንድ ህንጻ ተሰርቶ ተገንብቶ ምን ብሎ ካለቀ በኋላ የህንጻ በቃ የመጨረሻው እንትን ብሎ ተፈጸመ ተብሎ ሁሉ ነገር ከተጠናቀቀ በኋላ ህንጻውን የሰራው ሰውዬ ለባለቤቱ ሄዶ ከዚህ በኋላ ምንም ነገር ሊጨመርበት አይችልም፣ ህንጻው ተጠናቋል፣ ቁልፉም ይሆንና ብሎ ቁልፉን ሲያስረክበው ይሄ ቃል አብሮ ይወጣል ማለት ነው። ተፈጸመ። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይም ሲሞት የተናገረው ቃል አንዱ ይሄ ነው። ለህንጻም ነው የተጠቀመበት። እናንተ እግዚአብሔር ህንጻዎች ናችሁ ስለሚል መጽሐፍ ቅዱስ እንደ ያው ድንጋይ ሆናችሁ ከክርስቶስ ጋራ ምንድነን አብረን እንሰራለን፣ መቅደስ ሆነን እንሰራለን። ያ ህንጻ የሚያልቅበት ጊዜ ይመጣል። አሁን ያ ወደዛ ህንጻ ሙላት ውስጥ ነው ቤተክርስቲያን መግባት ያለባት። ግን እሱ በመስቀሉ ላይ ኦሬዲ ፈጽሞታል። የተሰራውን ህንጻ ነው አሁን እንደገና እየተሰራ ያለው ማለት ነው። ስለዚህ እኛ የእግዚአብሔር ምንድነን ቤተ መቅደሶች ነን። አብረንም ተገጣጥመን እንደ ድንጋዮች ቤተ መቅደስ ለመሆን እንሰራለን ወይም የእግዚአብሔር ህንጻዎች ናቸው ብሎ መጽሐፍ ቅዱስ ላይ ይናገራል። ህንጻው ተጠናቆ ሲያበቃ የሚሰጥ ስለሆነ ቁልፉን ተረክቦ ነው ጌታ ተፈጸመ ያለው። ጌታ የተመሰገነ ይሁን። ስለዚህ ህንጻው ፍጻሜ የሚባለው ነገር መምጣቱ አይቀርም። በቃ ኦሬዲ ቁልፉን የተረከበ ጌታ አለ። ከእስር ቤት አስፈታን። አሁን ደግሞ ወደ ህንጻው ስራ ውስጥ አስገባን። ከእሱ የማዕዘን ድንጋይ ሆኖ እኛ ያው ድንጋዮች ሆነን አብረን እንድንሰራ ቁልፉን በቃ የቤቱ ተጠናቋል የሚለውን ቁልፍ የተረከበ ጌታ ነው ያለን በመስቀል ላይ። ያንን አይቶ ምን አለ ማለት ነው? ተፈጸመ አለ። ሌላው ሶስተኛው ደግሞ ለደረሰኝ የሚሰጥ ነው። አንድ ሰው አንድ ሙሉ ነገር ሲገዛ ማለት ነው አንድ ነገር ሲገዛ የዚህ ነገር ዋጋ ሙሉ ለሙሉ ተከፍሎበታል። ካሽ በቃ ኢሚዲየትሊ ሆነ ልውጥ ባለበትና ሙሉ ለሙሉ ያንን ዕቃ በአንድ በሚገባ ዋጋ ዋጅቶ ያ ሰውዬ የራሱ ሲያደርገው በክሬዲት ካርድ አይደለም፣ በዕዳ አይደለም፣ በምናምን በየወሩ የሚከፈል አይደለም። ሙሉ ለሙሉ አንዴ ያንን ነገር ገዝቶ ሲወስደው በደረሰኙ ላይ ማለት ነው ይሄ ቃል ቴቴሌስታይ ተብሎ ይታተምበታል። ተፈጸመ። በአሁኑ ወዲያ ማንንም ተጠያቂ የለም። ምንም ነገር እዛ ነገር ላይ ሊገኝ አይችልም። በቃ በሙሉ ዋጋ የተገዛን ነገር የሚያሳይ ነው ማለት ነው። ይህንን ነገር ሲያሳየን እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ አሁንም ተፈጸመ ያለበት ዋናው አንዱ ነገር ምንድነው ማለት ነው? በሙሉ ዋጋ እኛነታችንን ገዝቶ ወስዶታል። በቃ ምንም የሚጨምር ነገር የለም እዛ ውስጥ አንድም ነገር ምን ጨምረው የለም። ክርስቶስ ኢየሱስ ሙሉ ለሙሉ ምን ሆኖላል ማለት ነው? ዋጋ ከፍሎ በመስቀል ላይ እኛን ገዝቶናል። በደሙ ተገዝታችኋልና የእናንተ አይደላችሁም ይላል መጽሐፍ ቅዱስ። ስለዚህ ተወስዷል። በዛች በክርስቶስ ስራ ላይ ምንም አይነት ሰው ምንም ነገር መጨመር አይችልም። ምንም ነገር
አንድ ነገር መጨመር አይችልም አንድ ፔኒ ማስቀመጥ አይችልም ጎሏል ብሎ ምንም የነፋስ ቀዳዳ እስከማታስገባ ድረስ ማንም ምንም ሊጨምርበት እስከማይችል ድረስ ሙሉ ለሙሉ ማለት ነው ኢየሱስ ክርስቶስ በመስቀል ላይ ዋጋውን ከፍሎ ዋጅቶናል ለዚህ ነው ተፈጸመ የሚባለውን ሪሲቱ የተሰጠው አለቀ በቃ ፈጽሟል ተፈጸመ ሪሲቱ ላይ ተመቶበታል ሙሉ ለሙሉ በዋጋ ተገዝቷል ማንንም በቃ ጎደለ የሚባል ነገር የለውም ማለት ነው የክርስቶስ ኢየሱስ የመስቀል ሥራ ማለት ነው አራተኛው ደግሞ ምንድነው ለስዕል የሚጠቀሙበት ነው ወይም አንድ የታወቀ ሰዓሊ ማለት ነው አንድ የታወቀ ሰዓሊ ስዕሉን በጥንቃቄ ሰርቶ ጊዜ ፈጅቶበት ሰርቶ አመትም ይፍጅበት 6 ወርም ይፍጅበት ያንን ስዕል በደንብ አድርጎ ከሰራ በኋላ ያንን ስዕል በጣም በቃ ሲያጠናቅቀው ማለት ነው ካሁን ወዲያ ስዕሌ የኔ ብቻ ነው ምንም አይነት ነገር እዚህ ላይ ማንንም ሰው መጨመር አይችልም ቅንጣት ያህል ያችን ስዕል ላይ ጭረት እንኳን መጨመር አይችልም በቃ ፍጹም አድርጌ ሰርቻታለሁ ሲል ይሄንን ቃል ያወጣና ስዕሉ ላይ ምን ሆነ ይላል ተፈጸመ ወይም Tetelestai የሚለውን ቃል በስዕሉ ላይ ያስቀምጥበታል ማለት ነው ስዕሉ ሙሉ ለሙሉ ተጠናቋል እዛ ስዕል ላይ የማንንም ጉብዝና የማንንም ሌላ ሰዓሊ መጥቶ ስዕሉ ሊያበላሽበት አይችልም ጭረት እዚህ ጋር ጎደለው ብሎ ሊጨምርበት የማይችል ስዕል ነው ማለት ነው ያ ስዕል ልክ ኢየሱስ ክርስቶስም አንድ ኢየሳላት የመጣች ትልቅ የዘላለም ሐሳብና አጀንዳን የምትሸከምለት ለዘላለም ከሱ ጋር የምትኖር ሙሽራ የምትባላለችው አንድ የሳላት ስዕል አለ በዘፍጥረት ውስጥ ገብቶ በዘልቁ ውስጥ ገብቶ በዘዳግም ውስጥ እየገባ በመጽሐፎች ውስጥ እየገባ በነዳዊት መዝሙር ውስጥ እየገባ በትንቢት መጽሐፍ ውስጥ እየገባ የሳላት አለ የሳለ መጣና መጨረሻ ራሱ ተገልጦ ሳሊው ያንን ስዕል በመስቀል ላይ ሲፈጽመው ለስዕሉ ተፈጸመች ተብሎ አንድ ያያት አንድ ስዕል አለ አንድ ሙሽራ አለ አንድ የሆነ ህንጻ አለ የተሳለ ህንጻ አለ አንድ የዘላለም ፒክቸር አለ በዘላለም ችሎታው የሳለው ስዕል አለው ጌታ ኢየሱስ ክርስቶስ ስለዛች ስዕል ነው የተናገረው ተፈጸመ ተብሎ ስዕሉ መንፈሳዊ ዓለም ላይ ተፈጸመ በቃ አለቀ ካለቀ ነገር ነው አሁን ተነስተ እንደገና የተጀመረው እንጂ አለቀ በቃ በኢየሱስ እይታ ውስጥ ያቺ ስዕል ታየች ያቺ ሙሽራ ተስላ ስለታየች ለስዕሉ ማንም ጭረት ሊጨምርበት አይችልም ካሁን ወዲያ ተሰርቶ አልቋል የሚለውን ማህተም አተመበት በዘላለም ስዕሉ ላይ ማለት ነው እግዚአብሔር የተመሰገነ ይሁን ድንቅ ነው አይደል በጣም የሚገርመውና ግን አምስተኛው ነጥብ ምንድነው ይሄ አሁን የተናገርነው ነገር በግሪኩ ነው ግን ኢየሱስ ክርስቶስ በነበረበት ጊዜ 3 ቋንቋ ነበር የሚናገረው አይደል ግሪክ አለ ሂብሩ አለ እንደገና አርማይክ የሚባል ቋንቋ አለ አርማይኩ ቋንቋ እንትን ነው ያው እንግዲህ ሁሉም የገበያ ቋንቋ ነገር ስለሆነ ብዙ ጊዜ በገበያ አማካኝነት ወደ ገሊላ ወደ ምናምን ስትሄዱ የአርማይኩ ቋንቋ በጣም የጦፈ ነው ማለት ነው ስለዚህ 3 ቋንቋዎች ይናገር ነበር በመድር ላይ በሂብሩ መጽሐፍን አንብቧል መጽሐፍት ገልጦ ተፈጸመ ብሏል በአይናችሁ ፊት ብሎ ጥቅለል መጽሐፉን ገልጦ አንብቧል እንደገና የግሪክም ቋንቋ ስለሚችል በግሪክም ነው ግን ይሄ ተፈጸመ የሚለው ቃል ኢየሱስ ክርስቶስ ብዙዎች እንደሚስማሙበት እኔም እንደማምንበት የተጠቀመው የአርማይኩን ቃል ነው አርማይኩ ቃል ደግሞ ካላህ የሚል ነው KALAH ማለት ነው ካላህ የሚል ቃል ነው የአርማይስቱ ቃል ካፉ የወጣ ማለት ነው ወደ ግሪኩ ስተረጉሙት ተፈጸመ ነው ተፈጸመ ማለት ደግሞ ምን እንደሆነ አስረድቻችኋለሁ ስለዚህ በግሪኩ ያነው የሚያሳየው በአርማይኩ ግን 2 ነገሮችን የያዘ ነው የአርማይኩ ቃል አንደኛ ተፈጸመ የሚለውን አሁን የደረደርነውን የያዘ ቃል ነው እና ካላ ብላችሁ ስትጠሩ ተፈጸመ ማለት ነው ሁለተኛው ግን ካላ የሚለው ቃል ምን ማለት ነው ሙሽራዬ ማለት ነው ወይ ሙሽራይቷ ወይ ሙሽራ እንደማለት ነው ያ ቃል ማለት ነው ሙሽራ እንደማለት ነው ስለዚህ በመስቀል ላይ ኢየሱስ ክርስቶስ የተናገረው በጣሩ ስለወለዳት አንድ ሙሽራ ነው የተናገረው ምክንያቱም ጎኑን ሲወጉት የወጣች አለች በኢየሱስ ክርስቶስ መዝሙር 22 ላይ ሄዳችሁ አንብቡት በጣሩ በምጥ የተወለደች አንድ አካል አለች አንድ ሙሽራ አለች ከአዳም ጎን እንደወጣው አጥንት
ክርስቶስ በሞቱ የመጨረሻ ድምጽ ላይ ከጎኑ የወጣችው ምንድናት ማለት ነው? ሙሽራ የምትባለው ነው። ስለዚህ ሙሽራዋን አየና በፍጻሜው ላይ ተፈጸመ ሲለን ካለህ ሲለን ምን ማለቱ ነው? ሙሽራዬ ብሎ ነው ነፍሱን ለአምላኩ ሰጥቶ አንገቱን የደፋው። እግዚአብሔር የተመሰገነ ይሁን።